ሻሎም ቅዱሳን፣ ሓቢብና ክንፅሊ ኢና። አብረን እንጸልያለን። ሻሎም ቅዱሳን፣ አብረን እንጸልያለን። እዚ ሕጂ እንሕልፎ መልእኽቲ አሁን የምናስተላልፎ መልእክት ደጋጊምና ከም ተዛረብና እዩ። በተደጋጋሚ እንደተናገር ነው ንመንግስቲ ኢትዮጵያ ለኢትዮጵያ መንግስት ወይ ከዓ ንኩሉ ህዝቢ ኢትዮጵያ ኣይኮነን ወይም ደሞ ለሁሉም ለኢትዮጵያ ህዝብ ኣይደለም ንውስናት ኣገልገልትና ኢትዮጵያን ለተወሰኑ ለኢትዮጵያውያን ኣገልጋዮችና ከምኡ ዓይነት ምርዳእ ንዘለዎም እዩ። እንደነሱ ዓይነት መረዳት ላላቸው ሰዎች ነው ኣብዚ ማርክ ክንገብረሉ እንደሊ። እዚ ላይ ማስተዋል ያለብን ነገር ብዙሓት ብዙዎች ንኣምላኽ ድፍርሖ ኣገልገልቲ እግዚኣብሔርን የሚፈሩ ኣገልጋዮች ባህላይ ኣባባሌ ንህዝብን ንመንግስትን ኤርትራ ክብሪ ዘለዎም ለኤርትራ ህዝብና ለኤርትራ መንግስት ክብሪ ያላቸው ነቲ ህዝቢ ብሓፈሻ ማለት እቲ ኤርትራዊ ክብሪ ዘለዎ በተለይ በተለይ ለኤርትራዊ ክብር ያላቸው ለኤርትራዊ ህዝብ ክብር ያላቸው ንፈልጥ ኢና ማለት ኣገልጋዮች እንዳሉ በደንብ እናውቃለን። ስለዚ ብቐጥታ ናብቲ መልእኽትና ክንሓልፍ በቀጥታ ወደ መልእክቱ እናልፋለን። ዝኸበርካ ህዝቢ ኢትዮጵያ ድሕርና ነመሓላልፎ መልእኽቲ ንመንግስቲ ኢትዮጵያ ወይ ንሓፈሻ ህዝቢ ኢትዮጵያ ዘይኮነስ ንኣዝዮም ውሱናት ኢትዮጵያውያንን ናታቶም ሓሳብ ዘለዎም ሰባትን ንምንቃሕን ሓቂ ንምዝራብን ምዃኑ ክስመረልና ንደሊ ኢና። ወገና መንግስቲ ኤርትራን ኢትዮጵያን ብሓባር ብምድግጋፍ ከዓብን ክብልፅጉን ዘለና ሃረርታን ድሌትን ዕዙዝ ምዃኑ ክንሕብረኩም ንፈቱ። ንሕና ኤርትራውያን ኩናት ኣቦታትና ኣዴታትና ኣሕዋትናን ኣሓትናን ምስ ብዙሕ ሕልሞምን ረኣያቶምን ደጊሞም ናብ ዘይመለሱላ ሞት ስለ ዝወሰደልና ኣዚና ክንሃድመሉ ንደሊ ክፉእ ጸላኢ ምዃኑ ንፈልጥ ኢና። ዝኸበርካ ህዝቢ ኢትዮጵያ ኣብ 1998 ዝጀመረ ኩናት ኣብ መንጎ ኤርትራን ኢትዮጵያን ብኣሽሓት ዝቝፀሩ ናይ ፅባሕ መራሕቲ ሃገርን ብሩሕ መጻኢ ዝነበሮም ደቆምን ስድሮኦምን ሓዲጎም ካብዛ ዓለም ክፋነዉ ዝገበረ ህሞት ናይ ትማሊ ክስተት ስለ ዝኾነ ብወገን ክልቲኡ ህዝብታት ዝሓደጎ በሰላ ንኽፍወስ ማዕረኽ ንደይ ጸሎትን ምቅርራብን ከም ዘድልዮ ትዝንጋዕ ኣይመስለናን። ብወገና እምበኣር ነዚ ዝሓለፈ ሕማቕ ታሪኽ እንደገና ዘለዓዕልን ናብ ካልእ ደምፍሳት ዘምርሕን በቶም ንኹናት ብወረ እምበር ብኣካል መብዛሕትኦም ዘይፈልጥዎ ክደጋገም ንሰምዖ ዘረባታት ብኣግኡ መስመር ከነትሕዞ ንዛረብ ከም ዘለና ክስመረልና ንደሊ። ኤርትራውያንን ኢትዮጵያውያንን ተዋሲቦምን ተዋሊዶምን ተቀራሪቦምን ዝነበሩን ዘለውን ስለ ዝኾኑ ብሓባር ብፍቕሪ ዘለዎም እንዳተኸፋፈሉ ብቐሊሉ ክዓብዪ ዝኽእሉ ህዝብታት ክልተ ጎረባብቲ ሃገራት ክንሶም እንተስ ብዘይምስትውዓል እንተስ ብዘይፍልጠት እንተስ ኮነ ኢልካ ዝፍኖ ዘረባታት ካብዞም ኣስዒብና ንዝርዝሮም 10 ነጥብታት ዘይምፍላጦም ክኸውን ስለ ዝኽእል ብምባል ከምዚ ጌርና ከነቕርቦ ወሲና ኣለና። 10 ሓቅታት ሃገር ቁጥሪ 1 ኤርትራ ርእሳ ዝኸኣለት ልዑላዊት ሃገር እያ። ስለ ዝኾነ ከዓ ዝኾነ ይኹን ልዑላውነታ ዝደፍር መንፈሳዊ መልክዕ ኣትሒዝካ ኾነ ፖለቲካዊ ፍልጠት ተጠቂምካ ኣሰኒኻ ዝካየድ ጎስጓስ ብሓፂሩ ደው ክብል ንፅውዕ። ብፍላይ ካብ ዝሓለፉ ሒደት ዓመታት ጀሚሩ ወገን ኢትዮጵያውያን ኣሕዋትና ዝፍኖ ዘሎ ቃላትን ቀደም ኤርትራ ብትሕቲ ግዝኣት ኢትዮጵያ ኮላ ዝልቀቑ ምስልታት ብምሓዝ ዝልቀቑ ዝረኣናዮም ስእልታትን ዝሰማዕናዮም ድምፅታትን ኮይኑ ብህዝቢ ኤርትራ ነዚ ዘይፈለጥ ወይ ድማ ንሕና ዘይዝተውዓልናዮ ኮንና ዘይኮንናስ ፍቕሪ ክልቲኦም ኣሕዋት ዝኾኑ ህዝብታት ንምሕላው ኢልና ሸለል ክንብለኮ ተፀናሕና ቀይሕ መስመር እናሓለፈ ስለ ዝመፀ ግና ክንዛረበሉ ተገዲድና ኣለና። ቁፅሪ 2 ኤርትራ ምስ ኢትዮጵያ ኔራ ዝብል ስነ ሓሳብ ፈፂሙ ካብ ሓቂ ዝረሓቐ ኮይኑ
بحيلة عميزة بتركي قبطي انجليز تاليان كومون اتيوبيا فتح عالم تنفي قوة توقوبيت ازنا برات عبدنبر اب تحت اتيوبيا نيرا زبهال حق خمزيكو نخص مرة اللي يقبع قطر سلستة ارترا بحادنة تزبان قال سدكان لعلو خلو بدقف عمد زيفوت تقزي ابي رنبر بخوب بنتا استوهبتنا هاقير ايقونتن أربعة إرترا بدك أن هزبان بزي والحدد في تسعان شعاتنة إشمانته ناتنا إخزبلوا نحنا خاناتكي إنازبلوا بزمرتوا لألاونتا تحلوت عالم زفلتو عالم لخاويت هاجر مبر بخوم ودحر سلاسة عمد كاب إيتيوبيا استوهبتنا هياب كم زي كونت كنتصري قبا حموشته إرتراوي بشانخ منفس هاو النت هتس آنات آمنتي سلز رخبو بوغن بوليتيكا خاا نقال ربح هزن كاسا أصبا سلة سنحووم تزيكوينو تيسعان شعاتن پرسن إرتراوي بهاقور زموط صخم زي فتو كل إتيبياوي زي فلتو حاكي شدوشتة إرتراوي بتي شعات تبهيرات تفلت حادة زلو تهز بامبر قزاعت نربحو أم كتعمام زرقحوو ناي مثل لاي مسامر وي مسالل فتسيمو خمزي كبالو خسمرو اللي يقبع شو عاته ارتران ارتراويانن نهزب ايتيوبيا زلوهم حاليتو فقرن التاريخ مصحف ايتيوبيا باعلو تزقيو نرخو حاكي قصري شو مونته ارتراوي بلقسي زي كونس عمد زي فوتو املاح حيلو خينوو بدوم دوكو زرخو هاگر سلزلاتو اول حد قزي اول حد هاگر رؤوس زاد نلو ولا حنت مخنات يبولن تشعاته ارتران ارتراوين بخومو نقدميت زغسغسو حزب تراي زيكونوس سماعتا دقو زحدغو وحدري كم زير الساعه قمت كاتو يغباي عسرته ابلع لي كاب استغسنا يوم وصاي زحسبن زاربن سب مسلو حلو كوينو ارتراوي يو إلنا خن امنو لكن مورال كم زي بلنا خن حبر نخوت ملأختي نوسنات أقل قلتي إتيوبيا بوغننا كاب قالاتكم أبغيزي أقل قلتكم أوشتن أدواباين ستنبخو موتن بيتن إرتران إتيوبيا حدا مخانن الزارب حلافنت زغودولون سعبين زي سعبين مدرخم كاب نوويح تخاتاتي لنايو كأيح مسمر يحلف سلزولو نتنفسو زلنانبر حج بدن قزمت ملعا عالكم زيكون اختر دولنان دلي كلتا اب غزي منفساو بروغرامات بتشعو زخون منفساو هواهو برغت املاح ترايس لزرايو بتتبلو هاغراو زعبا ولاتي ايرتراو بزي مستو الامين يبلنبر تراغاغيو دغيمو كحاسولن كري انكلو زرباخوم ازيو خمزا سمبودن كمزا حزنن كتردو وي غبا سلسته ايرترا بعلي استنغرولومن زي تاوجولومن هواريات النبيات وانجلاويان ممهاران قواسوتن انتزيه اللووا اما لا ارتراز رقحيز اللو ابيت غرسانات باعل من مسرطو من مريح من باعل زم اللسو نتسر حبتوس لزغونة كبرها لكم يقبع ازيس لزغونة كم كال كل هزبتات هاقر حدشنا يكزي ابير مبتصح كما بعلم دلو هاقرات نتسبه انبر بحجي حدش وانجيل كم زاعتون كالي نقر كم زمتسين امسيل كهزم الله عاز نقرتن بيد دويبا اربعة هزبن اقل قلتن ايرتران ايتيوبيان زلوون فقرن اخبروتن كم استحلوه بحادكوا سلا زيت اغعاء بتماسا سالما قدي كسرحو للابو داق ماي اربعة هزبن اقل قلتن ايرتران ايتيوبيان زلوون فقرن اخبروتن إرتراويان ني إتيوبيا ويان زلوهم فقري عزو سلزخونة إدقن بحادة إدا سلزيت بحادة إي سلزيت أغع بإتيوبيا وانتا ما ساسالي من الله شكوها ونسبه حموشته أمو الدعتا قليخاتكم أم مدرخاتكم قليخاتكم كأ أبكم فرنسات استزاربكم وأقدم أبيلنا استغسنا إيو أب قمت مئتاو بحافشا داق ماي قمت مقبار نهزبي إرتران كما هم أمان خاف الله بسنكم سلتتصرفه محرات كتحاتو نتصوع
ጎይታ ይባርኽኩም። 6 ታሕሳስ 2020 ኬብሮን ዓለምለኻዊ ሃዋርያ ቤተ ክርስቲያን ጨንፈር ዝተኮኖ ሰላም ሰላም ለእናንተ ይሁን። እኔ ደግሞ አሁን በአማርኛ አነበዋለሁ መልእክቱን። የተከበራችሁ የኢትዮጵያ ህዝቦች፣ አሁን የምናስተላልፈው መልእክት ለኢትዮጵያ መንግስት ወይም ለመላው ለኢትዮጵያ ህዝብ የሚመለከት አይደለም። ለተወሰኑ ለኢትዮጵያውያን አገልጋዮችና እንደነሱ አይነት አመለካከት ላላቸው ነው። የእኛ አመለካከት የኤርትራና የኢትዮጵያ መንግስቶች በአንድ ላይ ሆነው ተደጋግፈው እንዲበለጽጉና እንዲያድጉ ያለን ምኞትና ፍላጎት እጅግ ታላቅ መሆኑን ልንገልጽላችሁ እንወዳለን። ለእኛ ኤርትራውያን ውጊያ አባቶቻችንን፣ እናቶቻችንን፣ ወንድሞቻችንን፣ እህቶቻችንን እስከነ ብዙ ህልሞቻቸውና ራዕያቸው ደግመው ወደማይመለሱበት ሞት ስለወሰደብን ለእኛ ውጊያ ክፉ ጠላታችን መሆኑን እናውቃለን። የተከበረ የኢትዮጵያ ህዝብ ሆይ፣ በ1998 ዓመተ ምህረት በኢትዮጵያና ኤርትራ የተጀመረው ውጊያ በሁለቱም ሀገሮች ከመቶ ሺህ በላይ የሚቆጠሩ ህይወትን እንደቀዘፈ እናውቃለን። ይህ ደግሞ በሁለቱም ወገኖች ላይ ታላቅ ጠባሳ ትቶ እንዳለፈ የምትዘነጉት አይደለም። ይህ ጠባሳም እንዲፈወስ ብዙ ጸሎትና መቀራረብ እንደሚያስፈልግ የምትዘነጉትም አይመስለኝም። በእኛ ወገን ልናስተላልፈው የምንፈልገው መልእክት ያለፈውን መጥፎ ታሪክ እንደገና ለመቆሳቆስ እና ወደ ሌላ ደም መፋሰስ ለማስገባት በእነዛ ውጊያ በወሬ ወይም በታሪክ እንጂ በአካል ለማያውቁት አንዳንድ ግለሰቦችና አገልጋዮች በተደጋጋሚ ለሚናገሩት አላስፈላጊ ንግግር ምላሽ ለመስጠት መሆኑን እንድትረዱልን በትህትና እንጠይቃለን። ኤርትራውያንና ኢትዮጵያውያን ተዋልደውና ተዛምደው በፍቅር በመተባበር የሚኖሩ ህዝብ ስለነበሩምና ስለሆኑም በቀላሉ እየተባበሩ በአንድ ላይ ማደግ የሚችሉ ሁለት ጎረቤት ሀገሮች ናቸው። ይህ በእንዲህ እንዳለ ሆነ ተብሎ ይሁን ወይም ያለማወቅ ለሚወረወሩት ቃላቶች እነዚህን ምላሾች እንሰጣለን። 10 እውነቶች ስለ ሀገር። ኤርትራ ራሷን የቻለች ልዑላዊት ሀገር ነች። ስለዚህ የሆነ ይሁን ልዑላዊነቷን የሚደፍር መንፈሳዊ በሚመስል ሆነ በፖለቲካዊ እውቀት አስመስሎ የሚደረጉ ህዝብን የማነሳሳት ንግግሮች በአጭሩ ይቁም። በተለይ ካለፉ ጥቂት ዓመታት ጀምሮ በኢትዮጵያውያን ወገኖቻችን የሚወረወሩ ቃላትና የድሮ ካርታ በማሳየት የሚሰነዘሩ ቃላትን ያላየናቸውና ያልሰማናቸው ሆነን አይደለም። ነገር ግን የሁለቱንም ወገኖች ፍቅር ለመጠበቅ ብለን ታግሰን እንኳን ብንቆይም አሁን ግን ቀይ መስመር እያለፈ ስለሆነ በዚህ ጉዳይ ላይ ለመናገር ተገድደናል። 2, ኤርትራ የኢትዮጵያ ነበረች የሚለው ስነ ሀሳብ ከእውነት እጅግ የራቀ ሆኖ በኃይልና በአመፅ በግብፃውያን፣ እንግሊዛውያን፣ ጣሊያናውያን እንዲሁም በኢትዮጵያውያን በኃይል ተጎብጣና ፍትህ አጣ የነበረች ሀገር እንጂ የኢትዮጵያ ሆና ከዛም የተለየች ሀገር አይደለችም። ኤርትራ በህዝቧ አንድነትና ጽናት ከሁሉም በላይ ደግሞ በአመፅ በማይደሰተው ልዑል ፈጣሪ አምላክ ኃይል ረድኤት ነፃ የወጣች ሀገር እንጂ እንዲሁ በነፃ የተሰጠች ሀገር አይደለችም። ኤርትራ በህዝቦቿና በልጆቿ ያለ ማንም ግፊት 99.8% አንቺ የኛ እኛም ያንቺ ነን ብለው የመረጧት በዓለም ደረጃም ልዑላዊነቷን ያስመሰከረች ሀገር ናት። 5, ኤርትራዊ አንዳንድ ለግላዊ ፖለቲካዊ ጥቅም ብለው ወይም በመንፈሳዊ ነገር ህፃናት የሆኑ ካልሆኑ በስተቀር 99% ኤርትራዊ በሀገሩ የሚመጣበት እንደማይወድ እናንተ ኢትዮጵያውያን ምስክሮች ናችሁ። 6, ኤርትራ በዘጠኝ ብሔሮቿ የሚታወቁ አንድ ድምፅ ያለው ህዝብ እንጂ ገዥቦች እንዲመቻቸው ብለው የዘረጉት የመለያየት መስመር ፈጽሞ እንደማይቀበለው ልናሰምርበት እንወዳለን። 7, ኤርትራውያን ለኢትዮጵያውያን ህዝብ ያላቸው ፍቅርና አክብሮት በኢትዮጵያ ታሪክ ላይ ተዘግቦ እናገኘዋለን። ኤርትራዊ አመፃ የማይወድ እግዚአብሔር ኃይል ሆኖት በልጆቹ ደም ያገኛት ሀብታም ሀገር ስላለችው
በየትኛውም ምክንያት አንገቱን አቀርቅሮ የሚሄድ ህዝብ አይደለም። ኤርትራና ኤርትራዊ እንዲሁ እንደ በግ እየተነዳ ወደፊት የሚጓዘው ሳይሆን ሰማዕታት ልጆቹ የተወለደ አደራ የሚረሳ እንዳልሆነ ግምት ውስጥ እንዲገባ እንወዳለን። እላይ ከተቀሰነው ውጪ የሚያስብና የሚናገር መብቱ የተጠበቀ ሆኖ ኤርትራዊ ነኝ ማለት ኤርትራዊ ነኝ ግን ለማለት ድፍረት ይኖረዋል የሚል ግምት የለንም። መልእክት ለተወሰኑ አገልጋዮች፣ በእኛ ወገን ከቃላችሁ የሰማነው በአገልግሎታችሁ ጊዜና በአደባባይ ላይ የተነበያችሁ ትንቢት ኤርትራና ኢትዮጵያ አንድ ሀገር እንደሆኑ የሚናገር ኃላፊነት የጎደለው ጠንቅና ችግር ሊያመጣ የሚችል መድረክ ከረጅም ጊዜ ጀምሮ የተከታተልነው ነው። ነገር ግን አሁን ግን ቀይ መስመር እያለፈ ስለሆነ ይህን አሁን የምናስተላልፈው መልእክት በድንገት አሁን የመጣ ሳይሆን ከረጅም ጊዜ የተከታተልነው እንደሆነ እንድታውቁልን እንወዳለን። በመንፈሳዊ ፕሮግራማችሁ ጊዜ በዛ ጊዜ በነበረው ሁኔታዎቻችሁ የሰው የእግዚአብሔርን በረከት በማሰብ ስለምትናገሩ ትንቢትና መልእክት አሜን ብሎ ባለማስተዋል ቢቀበላችሁ ቀስ ብሎ ግን ካለፈ በኋላ ሲያስተውለው በነገራችሁት መልእክት ወይ በተናገራችሁት መልእክት ምክንያት እንዳዘነና መልእክታችሁንም እንዳልተቀበለው ልንገልጽላችሁ እንወዳለን። ቁጥር 3 ኤርትራ በግል በአደባባይ የታወጀላቸውና ያልተነገረላቸው ሐዋርያት፣ ነቢያት፣ ወንጌላውያን እረኞች ስላሉባት እንጂ እንዲሁ በኤርትራ ሙሉ የተከፈተ አብያተ ክርስቲያናት እንዳልሆነ ወይም ደግሞ በኤርትራ በሙሉ በየከተማው የተመሰረተ አብያተ ክርስቲያናት ባሉባት ወንጌላውያን፣ ሐዋርያቶች፣ ነቢያቶች፣ ፓስተሮች እንደሆነ በማወቅ በኤርትራ እንዲሁ አሁን የሚገባ አዲስ እንቅስቃሴ አለ በማለት የሚነዛ ወሬ ማቆም ይገባዋል። አራተኛው የኤርትራ ህዝብና የኢትዮጵያ ህዝብ እያንዳንዱ አብሮ መሄድ ስለሚገባው የኤርትራ ህዝብ ለኢትዮጵያውያን አገልጋዮችና ህዝቦች ያለው ክብር እንዳለ ሆኖ በኢትዮጵያውያን ወገን እንዲሁ ተመሳሳይ እርምጃ እንዲወሰድ እንጠራለን። አምስተኛና መጨረሻ፣ አንዳንዶች በዚህ ያልነው አስቀድመን ያወጅነውና የተናገርነው ተሳስተናል፣ በትክክል እውነቱን ገብተናል የምትሉ ሰዎች ለኤርትራ ህዝብ ለመላው ለኤርትራ በተለይ ደግሞ እንደናንተ አይነት እምነት ላለው ወገን በእናንተ ምክንያት ስለተሰደበ ይቅርታ እንድጠይቁ እንጠራለን። በመጨረሻ ይህ ስንል እውነተኛ አገልጋዮች ሆነው የእግዚአብሔር ነገር የገባቸው በተለይ ደግሞ የኤርትራ ህዝብ እንደጠበቁ እንዲሁ የኢትዮጵያ ህዝብ ደግሞ እንደጠበቁ የኤርትራ ህዝብ እየጠበቁ የሚያገልግሉ ለሁለቱ ህዝቦች በትክክል የሚያራምዱና የሚጠቅሙ አገልጋዮች ኢትዮጵያዎች ወገኖቻችን ስላለን ለነዚህ ደግሞ በዚህ መሃል እንዳልገቡ በማሳየት ትልቅ ክብር እንዳለን ማስተዋወቅ እንፈልጋለን። 6/2020 አዋራህነሽም ስቶክሆልም ኬብሮን ሚኒስትሪ እናመሰግናለን። ታንክ ዩ። ሰላም ቅዱሳን አገልግሎትና አብዝወዲናለና ቅዱሳን አገልግሎታችን እዚህ ጨርሰናል። እግዚአብሔር ይባርክኩም። እግዚአብሔር ይባርካችሁ። ታንክ ዩ። ተባረኩ። ታንክ ዩ።